አይዶሎችን አለመጥራት ጣዖታቶችን አለመጥራት ጣዖታት ማለት የክፉ ድምጽ ማለት ነው ባይዘውኛ ጣዖት ምንለው የተሳለ ስዕል ምናምን ነው ነው ወይም ደግሞ ይሄ የተቀረጸ ምስል ምናምን ነው ነው በአፌም አልጠራም ነው ያለው መጽሐፍ ቅዱስ ሙሴ ለህጉን ሲያወጣ በአፋቹ የጣዖታትን ስም ምን እንዳትሉ እንዳትጠሩ ጣዖታቱ አይደለም ጣዖታቶቹ ናቸው ተብሎ የሚነገረው ድምጻቸው ምን አትበል አንተ ደግመ አትናገር በቃ ለከ እግዚአብሔርን መፍራት አለ እኔ ቆይ ሆነልኝም እኔ ቆይ ሳራልኝም እኔ ለዚህ ተፈጠርኩ አይደለም እግዚአብሔርን አትፈራው ለምን ምክንያቱም እግዚአብሔርን ስትፈራ የሚጀምረው እርምጃክ የጣውታትን ስም አጠራ ማለት የጣውታት ድምጽን አታወራ ድምጻቸውን አታወራ አጣው ገረጣው ነጣው ጠፋው ወደቁ አይዶንቲንክሶ ከዚህ በኋላ ህይወት ያለኛ አይመስለኝ አይዶንቲንክሶ እንደዚህ ለምን ምክንያቱም እግዚአብሔርን ብትፈራው ኖሮ ከመልካም ነገር ሁሉ አይትጎሉም ያለው ቃል ስለሚይዝ ያንን ጣውት አጠራው ባይዘው እግዚአብሔር ማለት ጥሬ ቃሉን እናውራው በእንግሊዘኛው ጉድ ይለዋል ጉድ ከሚለው ነው ጎድ የወጣው ወይንም ደግሞ መልካም መልካም ማንኛውም ጸሎትን ስትመለከተው ወደ እግዚአብሔር ስትጸልይ ምን እንደሆነ ብለን እንጸልየው መልካም እንዲሆን ብለን እንጸልያለን መልካም እንዲሆን በቃ ይሄ መልካም ነው ብለን ለምሳሌ አንድ ነገር ፈለክ አይሰጠኝም ብለ አይደለም ጸል ይሰጠኛል ብለን እንጸልያ ኃጢአተኛ ሆንክ ይቅር ይለኛል ብለን እንትመጣው እንጂ ይቅር አይለኝም ብለ አትቀርብ አንድ ነገር ጎደለ ይሞላልኛል ብለ እንጂ እንትመጣው ስለዚህ ምንድነው አምላኩ ባህሪው ሲባል ምንድነው መልካም አሁን ብትም ያዘው ያምላክነቱ ባህሪው ምንድነው መልካም ነው ያምላክነቱ ባህሪው ያምነው የባህሪው ስም መልካም ነው ለምንድነው ጣዖታቶች ጣዖታቶች እርግማን ናቸው ምኖች ናቸው እርግማን ናቸው ቃላቶቻቸውን ስምን እንደሆነ የሚያወራው ነገር ምነው ሰንበዲን ጎርተክ ሰንበሪን ጎርተክ አንተ መውሰድ ነው ለምሳሌ ጠንቋይ ጋር ብትሄድ ማርተኛ ጋር ደጋሚ ጋር ወይም ደግሞ እነኚህ የመናፍስት ዓለም ውስጥ ስትሄድ ክፉ ሁሉ ጊዜ የሚያደርግ ምንድነው ልጅን አምጣልኝ ሰዋና እኔ ሰጣሃለሁ እየተመልከት ክፉ ነው በመግደል ነው የሚጀምረው did you see በመግደል ነው የሚጀምረው ካለህ ነገር ላይ ነው የሚጀምረው ምንድነው የሚጀምረው ለምሳሌ እኔ ጋር ስትመጣ ድንች ምናምን አቀርብልኝ ካሮትም ምናምን ማቀርብ በዚህኛው ደግሞ ደብስማ ዶሮ ይዘና በሌላ ቀን ደግሞ በጉ ትንሽ እንት ተቆር ያለ ግንባሩ ላይ ነጭ ሆነ አምጣልኝ ሁሉ ጊዜ የሚጠይቅ ጥያቄ መግደል ነው did you see ምንድነው መግደል ነው ስራው ሁሉ መግደል ነው አጠፋው ስትል ጆሮን ደንቆር ያረጋል ወደ እግዚአብሔር ስትመጣ ግን ገና አጥፍተህ እንኳን ስትመጣ ና ምድስባን አምባሪ ደረግለት ልብሱ ለውጥለት በጊታረድለት ይሄኛው መስጠት ነው ያኛው መቀበል ነው በደም ቢው ይሄኛው መስጠት ነው ያኛው መቀበል ነው ይሄኛው ሁሉ ጊዜ ስላንተ መጨነቅ ነው አንተ የምታስበው ሳይሆን ከምታስበው በላይ ላንተ አብዝቶ መስጠት ነው ያኛው ደግሞ የሚያስበው ነገር ያለህን ሁሉ መዝረፍ ነው በጣም ያው አቶብስተራ ስለሆነ ያደኩት ሱቆችን አቃቸዋለሁ እና እነኚህ ሱቆቹ ማን በማን እንደሚሰራ እናቃለን ምን ሚካኤል አካባቢ የነበረው ጠንቋዮች ነበሩና ማን እዛ እንደሚሄድ ምናምን እናቃለን የሰፈር ሰዎች ናቸውና እዛው ነግደው ነው እና እያወራን እያለ ስማቸውን አነሳንና አረ አንተ አሉ ሲል ወሳቸው ሞቱ እንዴ ያ ሁሉ ሀብት እንዴት ሆነ ሲል ወይ ጉዴ በዕዳ ተይዘው ሁለተኛው በዕዳ ተይዞ ሶስተኛው በዕዳ ተይዞ አራተኛው በዕዳ አምስተኛው ራሱን አጠፋ ስድስተኛው እንደዚህ ሆነ የነበሩት እኮ ሱቆቹን በሙሉ almost አሉ የተባሉ ናቸው በመርካቶ ሂሳብ ነው ማውራ ለምንድን ነው እነኚህ ሰዎች እንደዚህ ሆኑት
ባይዘው የአጋንንት ገንዘብ በመስዋዕት የመጣ ገንዘብ ለልጅህ እንኳን ምን አይልም አልፈው ልጆቹ አንዱን ሲል ባክ ቀበቶ እንኳን ማሰራችልም እንኳን ዱ ምናምን እንዴ እንጠራቸው ልጆች በሙሉ ግን እንዴ ምን አይነት አለም ነው ያንኮ እንትን ውሃ አይንካቸው ተብሎ ለውሃ እንትን ይደረግላቸዋል ከገባ ፈረንሳኛ እንደዛ ይነበሩ ዛሬ ወድቀው ጫታም ሆኖ በረንዳም የሚያድሩት ምናምን ሲል አንድ ትውልድ እንኳን ማለፍ ምን አይልም አልቻለም እንግዲህ ታክ 20 ምናምን አመት ነው ወጥቼ ስመለስ የለም አንድ ትውልድ መሄድ የማይችል ግን ነገር ግን ምን ይላል እግዚአብሔርን የሚፈራ ለልጅ ልጁ ምንን ያከማቻል ሀብትን ለልጅ ልጁ ምንን ያከማቻል ሰላምን እግዚአብሔርን የሚፈራ ለልጅ ልጁ ለልጁ እኮ አይደለም ለልጁ ልጅ ትይዩት ታዲያ አሁን ማምለክ ነው የሚያስፈልገው ሆ ሆ ይያወጡ ይያን ማምለክ ነው ኖ ምንድነው እሹ ማምለክ አይደለም መፍራት ትልቁ ጌም የህይወትን ኪ ፖይንት የሚለውጣው የመፍራት ጉዳይ አብዝቺ የምነግር ለምን እንደሆነ ታቃል ደም ውስጥ እንዲገባ ስለምፈል አውሽ የተቃጠልኩባቸው ዘመኖችን መመለስ ብቻ 17 27 37 እያለን በቃ ወደ ሰባተኛው ዓለም ለመግባት ምን ማድረግ አለብን 37 መሄድ አለብን ከዛ ጾም ነው ለውጥ የለ ስትወጣው ያው ስሙኒ ስትጀምር ስሙኒ ነበርክ ስትጨርስ ስሙኒ ነህ እና በቃ ላይፍ መከራ ነው ጌታ ምናምን ትላለህ ግን ምን ለውጥ የለ እንዴ ሰውነታችን ሁሉ እንደ ሮቦት ቃቃቃቃቃቃ ሲል ሁሉ ውስጥ ያለው ዘይት አልቆ ከልብ እኮ ነው is a shortest way ግን እግዚአብሔር ያዘጋጀው መንገድ በመፍራት መኖር የቻለ ያንን ወይ አንከተለው በጣም ይደነቀኝ ልንገራችሁ the guy በእግዚአብሔር ፊት ነው ማወራችሁና 8 አመት ሙሉ ካይኑ ላይ መጽሐፍ እንደዚህ መጽሐፍ ቅዱስ ተለይቶ ታቀም ባስ ላይ ሲሄድ ሽንት ቤት ሲቀመጥ እንደዚህ በቃ ያነባል እኔ በህይወቴ እንደዚህ አይነት ትጉሶ አንድ ሮማናዊ ነው ያየሁት አንድ ሱን ነው ያየሁት ከሁለቱ አንዱ በቃ ከሁለቱ በስተቀር እኔ በህይወቴ አይቻላቅም ማንበብ ይወዳል በቃ ሲቀመጥም ሲነሳ ምናምን አንድ ቀን በቴሌቪዥን በቃ የውቀት ውድድር ነበር አንደኛው ወጣ የተሸለመ ምድራዊ ነው ይሄኛው ሰውዬ ግን ኤርትራዊ ልጅ ነው በጣም ነው የሚገርም ትልቅ ነው ኦልሞስት ወደ 35 ምናምን 40 ኒል ከ35 እስከ 40 ነው እና 8 አመት ግን ኤቭሪዴይ ከነቤት እንደዚህ ስለሆነ አይዋለ ቸርች ይመጣ ሳስተምር ሁሉ ስመጻፉን ነው የሚያነብ መጽሐፍ ቅዱስ ነው የሚያነብ ጥቅስ ራሱን መጽሐፉ ሆኗል ግን ለአንድ ነገር ብቻ አፉ ይከፈታል ወንድሞችን ለማማት ማንንም አገልጋይ አይቀበልም ምድር ላይ ኤግዚስት የሚያደርግ አገልጋይ አይቀበልም ማንንም እንዴ አንዳንድ ጊዜ ግራ ገብቶ እየሶዬ እሺ ቆይ ይሄን እሺ ቆይ ማን ጋር ከኔ ጋር የመጀመሪያ ቀን አወራ በቃ እኔ እንደዚህ ደስ አይለኝም አልኩት ሁለተኛ ቀን ሲያወራ ሽንቴልሽና በየወጣው ሶስተኛ ቀን ሲያወራ ይቅርታ አርግልኝ ባለፈው ሽንቴንም ወጥሮኝ ሳይሆን አንተን ለመለየት ብዬ ነው በቃ እንደማይለቀኝ ስላወቅኩ ከዚህ ቀን ጀምሮ እንዳታወራኝ ሰላምታ ከዛውጭ ምን እኛ ቸርች አልፎ ይመጣል ቁጭ ይላል የራሱ መጽሐፍ ቅዱስን ይዛል ያነባል ይወጣል ይሄዳል እንዴ ላይፉ ሆኖ ሳለ ለምንድን ነው ሰክሲድ ያላረገው የእግዚአብሔር ቃል ነው ውስጡ ነው ጥበቃ ነው የሚሰራው ጥበቃ ላይ ቁጭ ብሎ በሲሲ ካሜራ መቀመጥ ነው መጽሐፍ ቅዱስ ነው የሚያነባው ማታ ነው የሚሰራው ምንም ነገር አይሰራም ይሄ ሰው ላይፉ በሙሉ 8 አመት በዛው ውስጥ ነው 9ኛ አመት ላይ ቀጥ ብሎ መጣና ቤቴ አንኳኳ ዳንኤል አለ እግዚአብሔር በዚህ ምድር ላይ የለም አለ ለምን 8 አመት ሙሉ መጽሐፉን ያነበብኩ አንተ መስክር ነህ አለ አዎ እኔ መስክር ነኝ እንዳነበብክ መስክር ነኝ ከዛ የለም ሲለኝ ውስጤ immediately እኔን መፍራት የለህም በለው አለ በቃ ለሚፈሩኝ ሰዎች ነው መገኘው ለሚያጠኑኝ ሰዎች አይደለም